መሰረ የምትባል ሴት አለች እዚህ ቤት? መሲ ሁለት ልጆች ነው ያለሽ? ሁለት ቁሚ አጨብጭበ ለጌታ። ሌላ መሰረት አለሽ? መሲ መሲ ቁሚ። መሲ ስንት ልጆች አሉሽ? ቁጭ ባ አይደለች። መሲ ሁለት ልጆች ነው ያሉሽ? እንተዋወቃለን? አረ እኔ የመጀመሪያ ናለ። ባቀቃንሽ ነው ዛሬ። አሜን ነው አሜን። ስለዚህ ሁለት ልጅ መሲ ብዬ ስንት ልጅ ነው ያለው? ለጥ አደለ? በቃ ብዙ መሲዎች ሊኖሩ ይችላሉ። ሁለት ልጅ ያላትን ለይ ብሎኛል። እንዲህ አይነት መንፈስ ይሁን። አሜን። መሲ ጌታ ይወድሻል። እግዚአብሔር በሕይወትሽ እንዲያደርግ መብል ያይደለ፣ መጠጥ ያይደለ፣ ምድራዊ ያይደለ፣ ዘመን ለማስረከብ ፈቃዱን ለማወቅ ከቅርብ ዓመታቶች ወዲህ እያማልሽ ያለሽበት። አሜን። አዎ እውነትሻል። ራስህን እና ክብርህን ነው ማየት። አሜን። አዎ አዎ። አሁን ያለው ነገር ኮንፊውዝድ አድርጎሻል። እውነት ነው። ባየብርና በደሞይ ደቦ ምለት አለጋይ ሂዶ ተቃንጠና ተማይ ጨድዋ። አሜን። ኢየሱስ እሱን ታንጡ ጌቶ ካዊ ካሎ በቃቶ አሰሚም። ይሄን ቋንቋ ይሄን ቋንቋ አንቺ አሰሚም። ግን መጣ በቃ መንፈስ ቅዱስ ምን እንዳለ እዩ። ዘመድ መሳይ ጠላት ነው መዝሙር ውስጥ ያለው፣ ወዳጅ መሳይ ነዳፊ። በቃ ባጭር እንደዛ ነው። ከዛ ኢየሱስ አጎዳ ያጋይ ደማል ኢየሱስ ጌታ ነው እያልኩኝ አሜን ሰይ አሜን። ዘርሽባ ኢየሱስ አጎዳ ያጋይዳ አሜር ነው ዳና ሰባይዳ ሆላካና ኢየሱስ ሆላካና። እናት ምን ነብይ ታጋላች? መጀመሪያ አለ ዘመድ ደቦ ምለት ያ አለካይ ማለት ዘመድ የሚመስል ባዳ ማለት ሂዶ ተቃንጠና ፈላይ ማለት ተስፋ ማይቆርጥ አስመሳይ ማለት እጥላለሁ ካለ ተስፋ ማይቆርጥ። ግን አትጠራጠሩ፣ ይሄን ቃል እየተናገርኩ ይሄን መዝሙር እየዘመርኩ ብሰሙም ባሰሙም ጠላቶቻችሁ ዛሬ ወደቁ። አሜን። አስመሳዮቻችሁ ዛሬ ተመተዋል። አሜን። ውስጥ ለውስጥ የሚሄዱ አለኝ ጌታ። ውስጥ ለውስጥ ግራውንድ ላይ የሚሄዱ ዳቦ ምለት ያ አለጋ ዳቦ ማለት ዘመድ ማለት ዘመድ የሚመስል ባዳ ዘመድ የሚመስል ባዳ ተማይሟ። አሜን። ዘመድ የሚመስል ሞልተዋል። በሽበሽ አይገርማ። እንዲህ አይነት ከባድ መሰለክ ዘመዴ ነው ስትል ከጎን ሄዶ የሚሸጥክ ውሱ አለልኝ ምንም አያልሆንም ስትል ከመስሪያ ቤት የሚያሰናብት ጎን ዘመዴ እኮ ብለህ አምነኸው የሚክድ እግዚአብሔር የቀባ ምስክር ዛሬ ተዋረደ። አሜን። ሂዶ ተቃንጠና ፓላይ ማለት ይኸው ተስፋ የማይቆርጥ አስመሳይ። ምንም ተስፋ አይቆርጥም። ዛሬም እሰራላታለሁ ነገም እሰራላታለሁ ይላል። አይገርም? ተስፋ አይቆርጥም፣ ግን ዘመድ ነው። አማርኛ ይገብቶሃል? ግን ዘመድ ነው። በጣም የልብ ዘመድ ነው። ከውይ ካሎ በቃቶ ማለት ተዋርዶ ራቁቱን ይጥፋ። ዛሬ ይል ሊያወርድ የመጣ ሊያራቁት የመጣ በምታመልከው ጌታ በምታመልከው ጌታ በዚህ ኃያል ጀግና ዛሬ የተመታ ሆኗል። አሜን። ይመታል አይደለም ኦልሬዲ ተመቷል። አሜን። አማይ ካለ አማን ይባላል። አሜን። መሲ ቤትሽን ዘመንሽን። ብዙ ጊዜ በሰው ነው የምትጎጂው። ይሄ ሁሉ እንዳለ ሆኖ ጌታን ግን አሁን ከቅርብ ጊዜ ወዲህ ተርበሽ። አሜን። እውነት ነው። ብር አይደለም አሁን ራሽ ጌታ። ሰው ቤት ለመስራት ሌላ ልጅ ጨምሮ ለመውለድ ሌላ ሌላ ነገር ለማድረግ ብዙ እቅድ አለው። አንቺ አሁን ትልቁ ፕሮግራምሽ ትልቁ አጀንዳሽ ከእግዚአብሔር ነገር ጋር ተገናኝቶ ተጠቅልሎ ዘመን እንዲያልቅ። አሜን። እውነት ነው። ይሄ ነው ረሃብሽ። ይሄን ለሰው ብታወሪ ሰው ሊረዳሽ አይችልም። ጌታ ግን እንደዚህ አለ፣ መፈለግን ማድረግን በእናንተ ውስጥ ማደርገው እኔ ስለሆንኩ። አሜን። ይሄን ፍላጎት ይሄን ረሃብ ይሄን ጥማት መሲ ባንቺ ውስጥ ያስቀመጠው ጌታ ስለሆነ በቅርብ ጊዜ ከምትናፍቂው ከእግዚአብሔር አጀንዳ ጋር ተገናኝተሻል። አሜን አሜን። ውስጥ ለውስጥ የሚሄዱ አለኝ ጌታ ዛሬ ተዋረዱ። አሜን አሜን። ከብዙ ነገር ጌታ የሰወረሽ ሴት እንደሆንሽ
ጌታ ያወራኝ መሰወር እግዚአብሔር እንዴት አርጎ እንደደበቀ ስለ እግዚአብሔር መደበቅ ማውራት ምትችይበት ታሪክ ያለሽ ሴት እንደሆንሽ ጌታ እየነገረኝ ያለው መጨረሻዬ ነው ካልሽበት ጉዳይ ላይ ሰውሮሽ መሲ ሰውሮሽ ደብቆሽ ብዙ ከሚጠባበቁ እንዲቆሆናለች እንዲቆሆናባታል እንዳይሉ ደብቆሽ እውነት ነው ከባድ ምስጢር እውነት ነው እዚህ ጉባኤ ማልገጠው ከባድ ምስጢር እውነት ነው ለክልች የሆነ ሰው ወይ ሊመታው ሲመጣ ወይ እናት ጉያ እንደሚደበቅ ወይ አባት ጉያ ሮጦ እንደሚሰወር እግዚአብሔር ከከባድ ነገር እግዚአብሔር ባይሰውርሽ ኖሮ መሲ ዛሬ እዚህ ጉባኤ አትገኝም እውነት ነው ያን ጉዳይ አያለው ከባድ ጉዳይ እውነት ነው እግዚአብሔር ግን እንዲያለኝ ካልተተዋወቅን ይሄን ሚስጥር እግዚአብሔር በኔ ከገለጠ ዛሬ ምልክት ይሁን ከዚህ በኋላ አለኝ ጌታ በሕይወትሽ ላይ አዲስ ነገር ይሆና እግዚአብሔር እንዲያለኝ እንደገና አደባባይ ላይ አቆምሽ አሜን በውርደት ሳይሆን በፍርሃት ሳይሆን በስጋት ሳይሆን እግዚአብሔርማ ትላንትና እንዲያድርጎልኛል እጁን አውቀዋለሁ ብለሽ አደባባይ ላይ ቆመሽ የምታወሪው ነገር ጨርሶታል አሜን በታምር አለኝ ጌታ መሲ ያው ጌታ መስከረ ከእግዚአብሔር አጀንዳ ውጪ ያለኝ ጌታ ከኔ አጀንዳ ከኔ ሐሳብ ውጪ ያለኝ ለሰውም ለሰይጣንም አሳልፍ ያለ አሜን አሜን የፈራሽ ያለሽ በጉዳይ አለ አው አሜን አሜን እውነት ነው ወሪ ሆነ አው ዛሬ ላይ ሆነሽ ወይ ጌታ ሆይ ምትዩ አው አያገኝሽ አሜን አያገኝኝም አሜን ባጭ ባጭ አሜን ኢየሱስ አሶንታ ይቃጠል ይያልኩልሽ ቃጠል እንኳንኳ ሰሚማል አልሰማም ግን አጠነዋለሁ አሁን ይሄን መዝሙር አጣው ጌታ ነው አሜን አጆጆ ወደ ጌታ ኢየሱስ አሶንታ ጥውገቶ ሀ ካውዬ ካሎ በቀቶ እኔም ቆብዙ አልችልም ግን ይሄው የዘ መንፈሱ ነው የሚያዘምረኝ ጉርፈልቶ ነበር ድምጽ ያላቸው ይዘምሩ ቢባል ጉርፈልቶ ዘምራሉ ነው ጌታ መስክር እዚህ አይደለም ቤት ቤት እጨዋለሁ ኦ ብልማን ኦ አለ ይችላል አይ ማለም አይለ ደስ ያለው ምን ይበል የደስታ መንፈስ ይውደቀባችሁ አሜን ቸርች መተካል ዘመርክ የሆነ ያበሳጨ ያስቆረፈ መንፈስ አለ ይወካ አሜን አታ አሜን በላይ በጌታ አሜን ስለዚህ እግዚአብሔር እንደዚህ አለ ያለ አንቺ ምልክት ይሁን አሜን ከዚህ በኋላ አለ አሜን በፈረንጆች አሁን 2022 ገና መስከረም ወር ላይ እንደኛ እንደነሱ አይደለም ያልኩ እንደኛ ነው ያልኩት አሁን አናችሁ ጸጣላችሁ እንደኛ አላውራ ኢትዮጵያ ውስጥ አይደለ ያለ ነው በቃ እንደኛ ነው ማውራ ትርጉም ይሰጥ መጣው እዚህ አሁን በፈረንጆች ከአራት ወር በኋላ በፈረንጆች ከአራት ወር በኋላ ባንቺ ቤት ላይ ባንቺ ህይወት ላይ አንድ ከባድ የሆነ ብዙዎች ጌታን የሚያመሰግኑበት ጉዳይ ተፈጸመ። አሜን አሜን። መጣብቂው አለ አለ መጣብቂው አለቀ። አሜን። አጨብጭባችሁ ለጌታ ክብር ስጡልኝ። ልጆችሽ ተባርከዋል። አሜን አሜን። የጌታ ናቸው። አሜን። አባታቸው የት ነው ያለው? ለብቻ ልጆችሽ ከአንቺ ጋር ናቸው? የጌታ ብቻዬን ናቸው አሰጠኳቸው። የጌታ ናቸው። አሜን። የጌታ ናቸው። አሜን። ተይዘዋል በጌታ እሰይ። አሜን። እንዳሰጊ ያለቀስኩበት ነው እንዳፈሪ። እሺ። የማገለግለው ያው እግዚአብሔር መስከረ። እግዚአብሔር እንደዚህ አለ መኖር ይሆንልሻል። አሜን። መኖር ብሏት ተፈቅዶልሻል። አሜን። መኖርን እግዚአብሔር ካልፈቀደ በስተቀር በገንዘብ ብዛት አትኖርም። ባንኗኗር ዘይበህም አትኖርም። ባለክ የሆነ ነገር መኖርን አታመጣው። መኖር ከሚያኖር ጌታ ነው የሚመጣው። ስለዚህ እግዚአብሔር እንደዚህ አለኝ
ገና አኖርሻለሁ። አሜን። ሰይጣን ተስፋ ይቁረጥ። አሜን። ጌታ መስክሬ። አሜን። ያው እግዚአብሔር ራቁቱን የሚያባረረው መንፈስ አለ። አሜን። እሰይ ካውዬ ካሎ ኦባቃቶ ምን ማለት ተዋርዶ ራቁቱን ይሽሽ። አሜን። ለብሶም ከሆነ ነጥቀን ወስደነው። አሜን። መጽሐፍ ቅዱስ ምን እንደሚታቀላችሁ እስራኤላውያን በዘበዙ ይላል። ምኖችን ግብጻውያኖችን እንዲህ በዘብዙ ደግሞ እግዚአብሔር ምን ሰጣቸው? ሞገስ። እዩ ዛሬ ማለት ነው ደርበው ደራርበው አንተ አንድ ቆመን በሳቅቶክ ይሆነ አንተ አንድ አንዴ መብላት አቅቷል አራት አምስቴ ምናምን ምናምን ያከማቹትን ሁላ እግዚአብሔር ዛሬ በዝብዞ ይሰጣሃል። አሜን። በጥንቆላቸው ያንተን ያበላሹ በመተታቸው ያንተን እየሰቁ ብዙ የከፈቱት ነገር ዛሬ ካውይ ይካል። አንተ ወይኔ ቋንቋን በትችል ደስ ባለኝ። እኔ ቆም ዘምራለሁ ብዬ እኮ አይደለም እኔ እኮ እናገራለሁ ብዬ አይደለም። ጌታ መስክሬ ግን በይለኝ። እኔ ለማለት አይደለ ቆምኩት ሚለኝ ለማለት አይደለ ቆምኩት። ዛሬ ጠላቶቻችሁ እዩ እዩ ጠላቶቻችሁ ማለት እንዴት እንደሚ ተዋርደው ራቁታቸው እግዚአብሔር መስክሬ የትኛውም አለኝ በዘመንሽ የሰጋሽው የፈራሽው ነገር አያገኝሽ። አያገኝኝም። አሜን። አደራ ነው ያልሽው። አደራ ያልሽው ለጌታ ስለሆነ። አሜን። ባማረ በተዋበ። አሜን። ባልተበላሸ። አሜን። እግዚአብሔር ነገሮችሽን አሳምሮ። አሜን። በፈረንጆች በአራተኛው ወር ላይ ብዙዎች እስኪመጡ ድረስ ያሐዘን ፕሮግራም ሳይሆን የምስጋና ፕሮግራም። አሜን። ለመሲ ሆኖላታ ተፈጸመ። ሆነ አጨብጭባችሁ ለጌታ ክብር ስጡ።